በሀገር አቀፍ ደረጃ ለዘንድሮ የበልግና የመህር እርሻ የሚሆን የአፈር ማዳበሪያ አቅርቦት ችግር መከሰቱን ተከትሎ አርሶ አደሩ ማህበረሰብ ተደጋጋሚ የሆኑ ቅሬታዎችን ሲያቀርብ ቆይቷል። ከአርሶ አደሩና አምራቹ የህብረተሰብ ክፍል የሚነሳውን ቅሬታ ለመፍታትም መንግስት በዩኒየኖችና በህብረት ስራ ማህበራት የተከማቹ የአፈር ማዳበሪያዎች ለህብረተሰቡ ተደራሽ እንዲሆኑ አቅጣጫ ማስቀመጡ ይታወሳል። ይሁን እንጂ የአፈር ማዳበሪያ አቅርቦቱ በተወሰነ መልኩ ቢቀረፍም ዋጋው ከልክ በላይ የተጋነነ በመሆኑ ገዝተን ለመጠቀም ተቸግረናል ሲሉ ነው በምዕራብ አርሲ ዞን የነጌሌ አርሲ ወረዳ አርሶ አደሮች የሚገልጹት። በረከና ከይሰቲ ኑረት ከጅብሲ ዘሮ ዘንድሮ ለመስማት እንኳን የሚከብድ ነው። ከአርሶ አደሩ አቅም ጋር የማይመጣጠን የማዳበሪያ ዋጋ አሳሳቢ ሆኖብናል። በአሁኑ ወቅት የአንድ ኩንታል የአፈር ማዳበሪያ ዋጋ 4963 ብር ነው። ይህ ደግሞ የአርሶ አደሩን አቅም ያላገናዘበና በየትኛውም ጊዜ ገጥሞን የማያውቅ ችግር ነው። አሁን በጣም ጭንቀት ውስጥ ነን። እስካሁን የገዛ ነው ማዳበሪያ የለም። ይህንን ጉዳይ በተደጋጋሚ በህዝብ መድረክ ላይ ብናቀርብም መፍትሄ አላገኘንም። መቶ ኪሎ ኩመቶኮ ድባ ጃ ወይ ከሲ ከቢት ባለፈው አመት 100 ኪሎ የአፈር ማዳበሪያ 1600 ብር ነበር። ዘንድሮ 50 ኪሎን እንኳን ከሱ ጥፍ በሆነ ዋጋ እየተሸጠ ነው። ይህ ደግሞ የምናርሰውን መሬት ጾሙን ለማሳደር የሚያስገድድ ነው። በዚህ ምክንያት ቤተሰቦቻችንን ማስተዳደር አንችልም። በሌላ በኩል በዞኑ በዚህ ወቅት የሚዘሩ እንደ በቆሎ ያሉ ሰብሎችን ምርጥ ዘር ለማግኘት መቸገራቸውንም ጠቁመዋል። አሁን ዘንድሮ ለአንድ ቀበሌ 3 ኩንታል እና 4 ኩንታል ነው የሚሰጠው በቆሎ። አንድ ሰው ወደ 4 ፕሎት 5 ፕሎት ነው የሚያርሰው። አሁን አንድ ብቻ ነው የሚሰጠው። ለዛ ችግር አለ። ችግር እንዳለ ነው። አቅርቦት ላይ ችግር አለ። አርሶ አደሩ የአፈር ማዳበሪያ የሚገዛበት ዋጋ በብዙ እጥፍ መጨመሩና የበቆሎ ምርጥ ዘር እጥረት መከሰቱ ለዘርፉ ትልቅ ፈተና ሆኗል የሚሉት በምዕራብ አርሲ ዞን የግብርና ጽሕፈት ቤት የግብአት አቅርቦት ዘርፍ አስተባባሪው ሊሜሶ ሁሴን፣ አርሶ አደሩ ማህበረሰብ ሌሎች መፍትሄዎችን እንዲጠቀም እየተሰራ ይገኛል ብለዋል። በገበሬዎች ዘንድ የአቅም ማነስ እንደሚታይ ይታወቃል። አምና ሲሸጥ ከነበረበት ዋጋ በእጥፍ ነው የጨመረው። ከእጥፍ በላይ ነው የጨመረው። አምና ወደ 540 ሺህ ኩንታል ነበር የተጠቀምነው። የዘንድሮ እቅዳችን ከአምና ክንውን በታች ነው። ይህንን ለማቃለል ወይም ችግር ለመቅረፍ ሲባል አርሶ አደሮች በዘመቻ መልክ እንቅስቃሴ ተደርጎ በጓሯቸው የተፈጥሮ ማዳበሪያ አዘጋጅተው በሱ መጠቀም እንዲችሉ እንቅስቃሴ እየተደረገ ነው። ምርጥ ዘርም በሚመለከት ከፍተኛ እጥረት ያደረብን የበቆሎ ምርጥ ዘር ነው። ከእጥረትም በተጨማሪ የዋጋ መነሳትም አለ። አርሶ አደሩ ማህበረሰብ ለሚያነሳው ጥያቄ መንግስት ወቅቱን የጠበቀ አፋጣኝ መፍትሄም ሊሰጥ ይገባል ነው የተባለው።